ባለፈው ሳምንት የጨዋታ እንግዳ ዝግጅታችን 2015ን በአዲስ አመት የተስፋና የደስታ ስሜት እንድንቀበለው የተወዳጅ ድምጻውያንን ትዝታ ከሙዚቃቸው ጋር አስማምተን የምናቀርብበት ይሆናል ብለን ቃል በገባነው መሰረት ለዚህ ሳምንት ደግሞ ሁለቱን ወጣት ሙዚቀኞች መርጠናል። ማዲንጎ አፈወርቅንና ጎሳይ ተስፋዬን። የተከበራችሁ አድማጮቻችን ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። መጪው አመት የደስታ የሰላም እንዲሆንላችሁ ከወዲሁ እንመኛለን። በእያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተው ሬዲዮ። ሁለቱም ዘፋኞች እንግዶቻችን ነበሩ። በመጀመሪያው ክፍል በዘፈን መናገር የሚቀናውን ዘፈን የሚያምርለትን ተወዳጁን ማዲንጎ አፈወርቅን፣ በሁለተኛው ክፍል ድምጸ መልካሙንና ተዋቂውን ጎሳይ ተስፋዬን ይዘን ለዛሬ እንጫወት ብለናል። የተወደዳችሁ አድማጮቻችን ከዚህ ከሸገር 102.1 የድልበር ስቱዲዮ በእያላችሁበት ሰናይ የረፍት ቀን እንድታሳልፉ እንመኛለን። አብራችሁን የረፍት ቀናችሁን ስለምታሳልፉም ደስ ይለናልና የትም አትሂዱ። ይህ የቅዳሜ ጨዋታ ነው። እንግዳችን ማዲንጎ አፈወርቅ ነው። በለች ሎሚ ለሚያገሳኝ ብርቱካን አንቺ እንደመናለች እኔ ስለብነሳኝ። የታወቁ የፈረንጅ ተዋናዮች፣ ዘፋኞች፣ ማኔጀሮቻቸው ገና ወደ መድረክ ሲመጡ ስማቸው ለአድማጭ ወይም ለተመልካች ለአድናቂ ለጋዜጠኛም እንዲመች ብለው ቶሎ የሚያዝ ስም እያሉ የዳቦ ስም ያወጡላቸዋል። 50 ሴንት የሚባለው ከርቲስ ጃክሰን መሰለኝ ስሙ ፓፍዳዲ ሲን ጆን ይባላል። ወዴት እንደምሄድ ገባ? አልገባም። ወደ ማዲንጎ ልትመጭ ነው? ወደም ይገባል። ያንተ እናትና አባት ያወጡለት ስም ተግነው ነበረ። ማዲንጎ ያለህ ማን ነው? አዎ፣ እንግዲህ ምን አለ መሰለሽ፣ ያደጉት ጦር ቤት ነው። እናትና አባቴ ተገኔ ነው የሚሉኝ ግን በሰው ዘንድ በቃ ተገነው ወደሚለው ሄደ። ወደ ትምህርት ቤት ወደ ምንም ሲሄድ ማለት ነው። አባቴ ተገኔ ነው የኔ ጠበቃ እንደ ማለት ነው አባቴ ሲያነሳኝ። እና ማዲንጎ የሚለው ስም ያው ጦር ቤት በነበርኩበት ጊዜ ነው። የሙዚቃ እንደዚህ ወታደር ቤት ነው ያደግኩት። በአጋጣሚ እዛ ጦር ቤት ውስጥ የወጣልኝ ስም ነው። እናት አባቴ ያሰቡት ሳይሆን 603ኛው ኮር አራት የሜካኒስ ክፍለ ጦር የሙዚቃ ቡድን ጀነራል ባሲዮን ንጋቱ በዛ በምሰራበት ወቅት የወጣልኝ ልዩ ስም ነው ማዲንጎ። በቃ ያው እስከ ዛሬ አብሮኝ የሚኖር ይሄ ነው እንጂ የኔ እናትና አባት ያው የነ 50 ሴንት እናትና አባት አይነት ጸባይ የላቸው። የተወለድከው ደብረ ታቦር ነው? አዎ፣ አዘዞ ተወልጄ የሶስት ወር ልጅ ሆኜ ደብረ ታቦር ሂጄ ያደግኩት። ያው ተወልጄ ያደግኩት ደብረ ታቦር ነው የሚሆነው። ያው አዘዞ ልክ አባቴ እዛ ወታደር ነበረ። የሁለት ወር ልጅ ምናምን እያለው ገና ነው እናቴ ይዛኝ ሄደችው። ጎንደር መቼም የዘፈን ሀገር ነው፣ የሙዚቃ ሀገር ነው በደንብ እና አይገርምም ማለት ነው እንዲህ ያለ ጥሩ ተሰጦ ቢኖር። ቤተሰቦች የቤተ ክህነት ሰዎች ናቸው። እንዲያውም ለጽላት መሸከም የሚታጩ አንተን ወደ ክህነት የሳባህ አልነበረም? ስለ ቤተሰቦች ንገረኝ እስቲ። አባቴ ወታደር አልከኝ። በደንብ ማን እንደነገረሽ አላቅም። ብዙ ነገሩን ይዘሸዋል አባቴ። በእርግጥ እንዳለ ዘሮቼ በሙሉ የኔ
ፋሚሊዎች አንቺ እንዳልሽው የቤተ ክህነት ሰዎች ናቸው። ያባቴ ታላቅ ወንድም ቄስ ፈንታ መንግስቱ ይባላል። እስካሁን ድረስ የደብረ ታቦር ኢየሱስን ጽላት ተሸካሚ ነው። ወደ 40 አመት ሊሆነው ነው እንግዲህ ይህን ጽላት ተሸክሞ የሚኖረው ማለት ነው፣ ይዞ የሚኖረው። አባቴም ደግሞ ቄስ ነበር። ከዛ በኋላ ወደ ሚሊተሪ ቤት በመግባት ነው ቅስናውን ትቶ ወደ ውትድርናው ዓለም የገባው። እኔም በልጅነቴ ከአባቴ ጋር ሁልጊዜ ቤተ ክርስቲያን አልቀርም። ትዝ ይለኛል የዘጠኛ የስምንት ዓመት ልጆች ሆኜ ፍልሰት አንጾም በጣም ሄጄ እስከ ዘጠኝ ቆይቼ ከእናቴ ጋር መጥቼ ከአባቴ ጋር ሞልበት ነገር ነበር እና በዛ ውስጥ ታንጬ ነው ያደግኩት እና በደንብ ስቦኛል። ዜማ በደንብ የምታምቀው መሰረት ከዛ ስለሆነ ከዛ የመጣ ነው። እና አባቴ ደግሞ በጣም ይገርምሻል፣ አሁን እኔ ያልኳልሽን እንደዚህ የቤተ ክህነት ነገሮችን ዜማዎች፣ ያሬድን ዜማዎች አባቴ በጣም ይችላል። በጣም ከሚገርመው በላይ ነው የሚላቸው እሱ ሲላቸው እና ብዙውን ነገር እንዲሁም ከሱ ነው የሰማሁት እኔ መጀመሪያ። እንግዲህ በዚህ በወታደሩ ክፍል በሙዚቀኝነት በዘፋኝነት አይደለም እንደ የገባኸው ነው ወይንስ? በትክክል ውትድርና አይደለም መቼም በዘጠኝ ዓመት ቡ አይደለም። በአጋጣሚ እኔ ልጆኜ ትንሽ ፈጠን ያልኩ ልጅ ነኝ እና እንደዚህ አይነት ደረጃ ድሮ እናረጋኸኝን እነጸጋ ይሸቱ እነነዋይን የተለያዩ ዘፋኞችን ቤቴ ውስጥ ሆኜ በምሰማበት ሰዓት የኔም እኔ ለወደፊት እንደዚህ ነገር ይኖረኝ ይሆን የሚል ከልጅነት ሁሌም የሚያስጨንቀኝ ነገር ነበረ ይሄ ነገር እና በአንድ ወቅት ከደብረ ታቦር ተነስቼ አሁንም አዘዞት ሲሄድ የ603ኛ ኮር ስር ያለ አራተኛ ሜካኒክስ ክፍለ ጦር የሙዚቃ ቡድን ትሬኒንግ ያደርጋል። ሰባተኛ ክፍለ ጦር የሚባል ካምፕ ውስጥ ትሬኒንግ ሲያደርግ ገባሁኝና ምንም አላቅም እኔ ዘፈን እችላለሁ እኮ ዘፈን አዘፍኑኝ የሚል ነገር ነው። ከዛ እስኪ ንሞክረው ለምን እንዲህ አይነት ነገር አለ እዛ እስቲ ጎበዝ እኮ ሊሆን ይችላል ከፈለጉም ሊስቁ ካለዛም ደግሞ ተብሎ ሲታይ ገብቼ ትዝ ይለኛል የኤፍሬም ታምሩን ዘፈን ነበር። የትኛውን ዘፈን? እናት ላክ ልቤ ልላክህ ልስደድ ልቤ የሚለው ዘፈን ስወረራቤ እንደምነሺ እንደምነሺ። ይህን ስዘፍን በቃ እንዳለ ውጭ ለረፍት የነበረው ሙዚቀኞች ገቡ። የፖለቲካ መምሪያ ኃላፊው ተጠርተው መጡ። ለክፍለ ጦራችን የሚያስፈልግ ህጻን ልጅ ምናምን መጣ ተባለ። ወዲያውኑ የተቀበሉኝ። ከዛን ጊዜ ጀምሮ ነው እንግዲህ ነገሮች እንደዚህ ሲሆኑ። ቤተሰቦች አልተቃወሙህም? አልተቃወሙኝም በታሪክ በዛን ጊዜ። እንዲያውም እኔ አንዴ ደግሞ እንዲሁ ፍቅር አዲስ ደብረ ታቦር እሷና አዱኛ ወጋለ ምናምን ሆነው የ603ኛ ኮር የሙዚቃ ቡድን መጥቶ እኔ ልጅ ሆኜ ለፍቅር አዲስና ለአዱኛ ወጋለ ዘፍኝላቸው መጀመሪያ አንድ ብር የሸለመኝ አዱኛ ወጋለ የሚባለው ከእሷ ጋር የዘፍን የነበረ ልጅ ነው እና በጣም ነው መወዱ የፍቅር አዲስን ድምፅ በጣም ነው ማደንቀው። በጣም ትልቅ ጉሮሮ ያላ ልጅ ነች እና እነሱን ከዛን ጊዜ ያኔ ግን ከስንት ከዓመት በኋላ ደግሞ እንደገና ካምፕ ውስጥ ተገናኘን። እኔ ደብረ ታቦር ሆኜ እነሱ የሙዚቃ ጦር ውስጥ የሙዚቃ አባል ሆነው መጥተው ለደብረ ታቦር ሕዝብ ሲያሳዩ እኔ ደግሞ ታዳጊ ሕጻናት ሆኜ ገብቼ ለእነሱ ዘፍኝላቸው ከሁለት ዓመት ምናምን በኋላ ደግሞ አንድ ካምፕ ውስጥ ተገናኘን። አንድ ላይ መስፈን ጦሩ ሲበተን ያም የሙዚቃ ቡድን ተበተነ። ጦሩ ሲበተን እዚህ ተበተነ። ሁሉም ወደ አዲስ አበባ የሚመጣውም ሲመጣ እኔ ደግሞ ይቺ ሙዚቃ አትለቀኝም። ባህር ዳር ደግሞ ክለብ ጀመርኩ ማለት ነው። በደሞዝ ከመተዳደር ጦር ውስጥ ደሞዝ አለ ለኑሮ አታስብም። ከዛ ወጥተህ እንግዲህ ያ ሲበተን ገና በልጅነትህ ነው ማለት ነው ስለ ኑሮ በዚህ ሙያ ስለ መግፋት ማሰብ የጀመርከውና ባህር ዳር ናይት ክለብ ውስጥ የገባኸው በዛን ጊዜ ነው። የሚቻል ነገር ነበረ? ቻልከው? አዎ እንግዲህ 10 ሳንቲም በማወቂያ ሰዓት እኔ ከመቶ ብር በላይ ያሉ ገንዘቦችን አቅ ነበር። ይህኔ የፈጠረልኝ ደግሞ የስራው ሁኔታ ነው። የሚገርምሽ ነገር ጦር ቤት እንደገባሁኝ በጣም ወደዱኝና እናትና አባቴ በነበረው የግርግር ሰዓት ከደብረ ታቦር ተነስተው ባህር ዳር መጥተው ነበረ። የደብረ ታቦርም ኦልሬዲ የመንግስት ለውጥ ተደርገዋል ምናምን። ስለዚህ የ120 ብር ደመወዝተኛ ነበርኩኝ በዛ ንግድ ገና በ10 በ12 እንግዲህ ማለት ነው። አዎ ልክ ነሽ። 82 ከሆነ 12 ዓመት አሁን ወደ 30 ዓመት እየሄድኩኝ ነው። እና እናትና አባቴ ባህር ዳር መጥተው ሲኖሩ እኔ ሄጄ መጀመሪያ ቀጥታ ጀነራሏ ሲሆኑን ገብቼ ነው ደሞዝ ይገባኛል ብዬ ጠየቅኩት። ፈጣን ነኝ እንደዚህ ትንሽ ድፍረቱም አለ እና የ120 ብር ደሞዝ ተፈቅዶልኝ ነው ለቤተሰቦች ረዳ ነበር። ልክ ጦሩም ሲበተን ገንዘብም ለምጃለሁ ቅድም እንደነገርኩሽ። ከዛ በኋላ አሁንም ስፔሻሊ የሙያው ነገር በጣም ያጓጓኛል። ለዚህ ነው ባህር ዳር ሄጄ ክለብ የሰራሁት። እዛም ሄጄ በጥሩ ደሞዝ ማግኘት ጀመርኩ እንደገና ባህር ዳር። ባህር ዳር ግን ትንሽ የሚያሳዝነው ከ120 ወደ 30 ብር ወረደና ትንሽ ደሞዙ ሰው መርዳትም አይቻልም ለራሴ ነው። እሷም አደገች ግን ከዛ በኋላ ደግሞ መልሳ ደግሞ ወደ 150 አደገች እዛው ባህር ዳር እያለው ማለት ነው።
ና ተቋቁሚያለሁ። ማዲንጎ ክራሩ እዚህ ተቀምጦ ታመነን የሚመስል ሰው እዚህ አጠገባችን አስቀምጣን። ማዲንጎን የመሰለ ድምጸ መልካም እዚህ አጠገብሽ ቁጭ አርገሽ ወሬ ያበዛሽ ይሉኛል አድማጮቻችን። ምን ትጫወትላቸው አለ እንግዲህ አንቺ ጠይቀሽን ህዝባችንን ደሞ ሊሰማን ምንም ማናረገው ስለዚህ በነገራችን ላይ ማዲንጎ አፈፍ ብሎ ተነስተው እንደዚህ ጥሩ ድምጽ አውጥቶ መስፈን ይችላል ከሚባሉት የሀገራችን ዘፋኞች አንዱ አንተ ነህ። አመሰግናለሁ። በሙዚቃው ውስጥ ችሎታ የተሰጠው ምንድነው ትላለህ አንተ? እንግዲህ እኔ ያው ትልቁ ተሰጠው የብየማም ነው ዘፈንን የመከታተል ነው። በቃ የማድመጥ ጆሮ አለ ለዘፈን ጆሮ አለ። በቃ ስለምወደው ዘፈንን ማድመጥ ራሱ ትልቅ ችሎታ ነው። ኢቭን ዘፈን ዜማ ደራሲ እንኳን የሚለውን ነገር ሰምቶ መስፈን። አሁን ማውጣቸው አልበሞች ላይ አንድ ወደ አራት ዘፈን ታመነ መኮንን ሰጥቶኛል እና ቆንጆ ዘፈኖች ነሰጠኝና እሱ የሚላቸውን ነገሮች አዳምጬ እንደሱ ለማለት ራሱ ይሄ ማዳመጥ ራሱ አንድ ትልቅ ችሎታ ነው። ተሰጦ ማለት ለኔ ድግ ብሎ መስፈን ብዙ ነገር ሊያመልጥሽ ይችላል። ባንቺ ድምጽ የማይገለጽ በደራሲዎች ሊገለጽ ይችላል እና ለኔ ትልቅ ተሰጦ የሚለው ድሮ እንደውም አሁን ነው እንጂ እኔ ድሮ ዘፈንስ በማጣና ሰዓት ክለብ በመሰራ ሰዓት በቅርብ የሚያቁ ጓደኞች ያቃሉ በወረቀት ጽፍ ያላቅም የዘፈን ግጥም ሰማለው ሙዚቃ ቤት በር ላይ እጄ ቁጭልና ሙሉውን ሰማዋለው በቃ ሄጀ መስፈን ዜማና ግጥም እንደዚህ ነበር ማደርገው ድሮ። አሁንም ዜማም ሳዳምጥ እንደውም ደራሲዎች ብዙ ጊዜ ደስ ይላቸዋል ቶሎ ዜማ የማያዝ ነገር አለ የሚሉት ነገር ነው። የበለጠ ማዳመጡ ዜማ ከመያዙ ጋር ያዳምጡ እነሱ የሚሉትን ነገር መስራት ለውጤት ደግሞ ያበቃል። ተሰጦ የብዬ የማየው እኔ ማዳመጤን ነው። ወደ አዲስ አበባ መጣ የመጣው ከንጋቱ ዱባለ ጋር ነው።
የሚል ነገር ሰምቻለሁ። የመጀመሪያ ስራ ከርጎዮች ጋር ነበር? አዎ በሚገባ። እስኪ ስለሱ ንገረኝ። አዎ እንግዲህ ቀደም እንደነገርኩሽ ባህር ዳር ናይት ክለብ ውስጥ በመሰራበት ጊዜ ደሞዝ 150 ብር ደርሶ ነበር። ደረሰው። አዲስ አበባ ሲመጣ ነጭም አዲስ አበባ ከ30 ወደ 150 ደርሳል። እና ንጋቱ ዱባለና ብርቱካን የሽመቤት እና ኢየሩሳሌም በመጡ ሰዓት እኔ ክለብ ውስጥ ሰራ ነበርና የሽመቤትን ድምጽ በጣም ነው ወዴ የመጀመሪያ አልበሟን ከወንድሟ ጋር ያወጣችው እና የሽመቤት ስትዘፍን እኔ ያን ቀን ስራ ቀረሁኝና እነሱን ለማየት በጣም ነበር የምወደውና እሷ ስትዘፍን ልሸልማት መድረክ ላይ ሰውጣ ህዝቡ ያቀኛል ያኔ በጦሩ ኪነት ያቀኛል ብዛ ከተማ ውስጥም ስትዘፍን ማታም ይመጣው ሰው ነው እንግዲህ አዳራሽ ውስጥም የሚገባው ማዲንጎ ማዲንጎ ይስፈን የሚል ነገር መጣ እዛዛው ላይ ቆሜ የማህሙድ ትዝ ትዝ ያለኝ ናም ስዘፍን ንጋቱ ዘፍኝ እንደጨረስኩ በቃ ሽልማት አለ ምን አለ ወደ ጓሮ ስገባ ንጋቱ በጣም ጎበዝ ልጅ ነህ ነብሱን ይማርና በጣም የምወደው ልጅ ነው ንጋቱ ዱባለ አሁን በህይወት የለም ጎበዝ ልጅ ነህ እና እኛ እኮ አዲስ አበባ እንደዚህ የምሽት ክበብ አለን ለምን አትመጣም ሲለኝ ደስ ይለኛል ማንም ሰው መቼም የክፍለ ሀገር ልጅ ሁሌ መጨረሻው አዲስ አበባ ነች አዲስ አበባ ስትመጣ ደግሞ ዋሽንግተን ዲሲ ይሆናል ለማንኛውም ግን ግን ባሁን አዲስ አበባ ነው አዲስ አበባ በጣም በቃ የመጨረሻ የህልምሽ ጫፍ ነችና በጣም ነው የምወደው ሀገር ነው ዛሬ ለዚህ አካባቢኝ ሀገሮች ባለውለታዬ የምለው ሀገር ነው ከዛ ንጋቱ እናለኝ ትዝ ይለኛል 100 ብር ሰጠኝ ለትራንስፖርት ብሎ በዛሽ 100 ብር ዛሬ ነጋል አልኩም ቻውም አላልኩም በቃ ብድግ ብለ መጣሁ ብድግ ብዬ አዲስ አበባ መጣሁ እርጎዮቹ ሲል ጉዝጓዝ ነበር ያገኘዋቸው በቃ በደንብ ተቀበሉኝ ወደ 6 ወር የሚሆን እንደሰራው ነው ከዛ በኋላ ኒያላ ሆቴል የሚባል እንደዚሁ ከኛ ከርጎዮች ስራ እንዳለቀ ወደ ልደታ ኒያላ ሆቴል ሲሄጅ ደግሞ ጃም የሚባል ነገር አለ ሳደርግ ደግሞ ያ ሙሉ ባንድ ነው የዛም ባንዶች ባለቤቱ ወደዱኝ ደግሞ ሰው ገቡ ወደ ባንድ ነው ሄድከው ወደ ባንድ ቀጥታ እነሱ ጋር ባንድ ኪቦርድ ነበር መሰራው ቀጥታ ኒያላ ሄጄ የተፈራ ነጋሽ ደናው ይልበልሽ የሚለው ዘፈን 85 ዓመተ ምህረት ሶቶ ነበር እሱን ስዘፍን ባለቤት ወደደኝ ከጦሩ ቤት እንደገና ሌላ ባንድ አገኘው ማለት ነው ለዚህ እንደዚህ ያለ ወደ ባንድ ብዙ ጊዜ ቆየ በኋላ ወደ ካላፎንቴኖች ጋር መስራት ጀመርክ አዎ እሱ ታሪኩ ብዙ ነው ካላፎንቴኖች ጋር ያለ ሆቴል ይያለሁኝ ሮብለት ሮብሮም ነበር ምናርፈው ላፎንቴኖች ጸጋቸው ታደለ ብርሃኑና አበበ ተካ ላፎንቴን ብለው የመጀመሩት እነሱ ናቸው ሮያል ፓላስ የሚባል ቤት ነበር ከዛ ወጥተው ላፎንቴንን ሲጀምሩ ኒያላ ይያለሁኝ ታደለ ሮባ ለብቻው ክለብ ነበረው እዚህ ስቴዲየም ጋር እሱ ጋር ሲሄድ ስለሚያቀኝ አንድ ጎበዝ ልጅ አለ ከኛ ጋር መሆን ያለበት ብሎ እሱ ደግሞ ወደ ላፎንቴና መጣኝ እንግዲህ በእነዚህ ሁሉ ጊዜ ውስጥ ስትሰራ የምትሰራው የኤልያስ ተባበልን የኤፍሬም ታምሩን ታምሩ ቀን መለሰን ማህሙድ አህመድን እንደዚህ እንደዚህ ነበር እንጂ የራስህን የለም ካሴትም ያልጀመርኩም አዎ ግን ክለብ ውስጥ የማልዘፍ ነው አዲስ ዘፈን ከወጣ ማልዘፍ ነው ዘፈን አልነበረም ይሁሉንም የማንን ነው ግን እንደው ልብህ ውስጥ ዘልቆ እየተሰማህ መዘፍ ነው የነበረው ኤፍሬም ነው ደዋለው ኤልያስ ነው ደዋለው ደሞ ወደ መጨረሻ አካባቢ አሁን ያደኩኝ በጣም ስመጣ ደሞ ደሜ ውስጥ እየገባ የመጣ ዘፋኝ ሙሉቀን መለሰ ይሙሉቀን እኮ አዎ ማዳመጥ የጀመርኩት አሁን ነው ከድሜ አንጻር አዎ አይ ልጅ ነህ እሱ አዎ ከሙሉቀን ዘፈን የትኛው ደስ ይላል ከሙሉቀን ምን በየምጥለው ዘፈን ይለም እንደኔ ዋመሮ እንደኔው ሰውነት ያንቺ የሚፈቀደልኝ ለመላለስበት ሚለውን ዘፈን ወዳል አስመስለህ በመጫወት ድምጽ በማስመሰል እንግዲህ ብዙ ችሎታ ተሰጥቶ ያላቸው ሰዎች የሚጀምሩት ነገር ነው ልጅ ሆነ የሰው ድምጽ አስመስለህ መናገር እዚህ ከተውኔት ጋርም አብሮ ይያያዛል ከድምጽም ጋር ይያያዛል እንደነሱ አስመስለህ የምትሞክራቸው ዘፋኞች አሉ ጋሽ ለማገብረ ህይወት አሁን የሱን ድምጽ አስመስለዋል ማለትም መሞከር ነው የሚሆነው መሞከር አስመስላለሁ ብሎ መወሰን ትንሽ ይከብዳል ሞከር እስቲ ጎበዝ ነህ አሉ ለምሳሌ የወይና አበባዬ ወይና የወይና አበባዬ የወይና አበባዬ ወይና ሞደናል ይሁን እነዚህ እነዚህ ነል ሞራፍ ድምጻቸውን ያወጣው መሰራቸው ሰርግ ላይ ነው ማዲንጎ ብዙ ጊዜ የምትተችበት ነገር ከመስጋናው ቀጥሎ ማለቴ ነው የኤልያስ የኤፍሬም ድምጽ ቅላጼ ጫናል ይባላል
አሁን የራስህን መንገድ አግኝተሃል አንተ ምን ትላለህ ለዚህ ጥያቄ? እኔ ያው ሁሌ በዚህ ጥያቄ አልስማማም። ለምን መሰለሽ? ሙሉ ቀን መለሰና ቴድሮስ ታደሰን ስታያቸው አንድ ነው ድምጻቸው። አመልማልና ህብስት በማስረጃ እንዲሆንልሽ ብዬ ነው። እሺ። ህብስትና አመልማል ድምጻቸው አንድ ነው። ሁለቱም ግን የኢትዮጵያን ህዝብ ሰርተው አስደስተዋል። ኔቸርሽን መለወጥ አይቻልም። የሬንጅ ጉዳይ ነው። ለምሳሌ የኔ ተፈጥሮ የስፈጠር የፍሬም አይነት ከለር ውስጤ ካለ ተፈጥሮሽን እንዴት ነው ከውስጥ የሚጠፋው? እንዴት አድርገሽ ነው የምታበላሽው? ምናልባት ቅላጼ ወይም ያዘፋፈን እንደዚህ ከሆነ እንደገና አንደኛ የድምፅ ተመሳሳይነት ሊኖር ይችላል ነው ምትል ይችላል። እንደገና ደግሞ እነሱ የሚያዜሙት አዘዛም ለእኛ ትምህርት ነው። ግድ እኮ ነው። ሙሉቀን መለሰ ሲጀምር ጥላሁን ገሰሰ ነበር የሚመስለው። ልክ ነው። ያልህ ጀነት ምናምን በሚዘፍንበት ጊዜ እናቴ ስትወልደኝ በጣም አቀረችኝ የቤግረግታ ደግማ ማለችኝ ምናምን ሲል እንደ ሙሉቀን ነበር ምናምን የሚለው የጥላሁንን ድምፆች ለማለት አይነት ነገር ነበር ሙሉቀን መለሰ። ቴድሮስ ታደሰ ደግሞ ሲጀምር ልክ ሙሉቀን መለሰን ይዞን የተነሳው ሎባንጃ ምናምን፣ ይሄ አወጣጥ የሙሉቀን አወጣጥ ነው። እና እነዚህ ሰዎች ትልቅ ዘፋኝ ስለሆኑ በሳል ስለሆኑ መማሪያ ናቸው ናቸው። እና እኔ እንደ ጫናም ቢኖርም ደግሞ ሌላ የሚያስማማኝ ፓርት ምንድን ነው? አንድ ሰው ጥሩ ዜማና ግጥም ድምፁን የሚገልጽለት ይዞ ይምጣ እንጂ የእነሱ ጫና መኖር ይህን ያህል ጉዳት የሚያመጣ የሀገራችን ትልቅ አሁን ትልልቅ ዘፋኞች ትልቅ ዘፋኝ ወጣት የሚባለው ቴዲ አፍሮ የቴድሮስ ታደሰ ጫና አለ። ግን ቴዲ እኮ አልተጎዳም። ይዞት የመጣው ነገር ትልቅ ስለሆነ ቴዲን ትልቅ አድርጎታል። እና በዚህ አባባል ብዙ አልስማማም ከይቅርታ ጋር። እድሜ ደግሞ እድሜ እየገፋ ሲሄድ ደግሞ እንደዚሁ ይመስለኛል እንግዲህ ከብስለት ጋር ከምን ጋር ይመጣል። ድምፅህን እንደፈለግ ልትጫወትበት የምትችልበት ደረጃ ላይ ትደርሳለህ አይደለ? ይሄ እንግዲህ የልምድ ጉዳይ ይመስለኛል። የልምድ ጉዳይ ነው። እና የዛን ጊዜ ማዲንጎን ደግሞ ከሌ ተከተለው ብለን እንላለን ማለት ነው። በመጠኑም አሉ። አሁንም እኮ አሁን ክፍለ ሀገር ሲሄድ ቤቴም የሚመጡ አንዳንድ ልጆች አሉ። ልክ የኔ ድምፅ የሚዘፍኑልኝ አንቺ ቆንጆን መጥተው የሚዘፍኑልኝ አሉ። አፋሯ ልስፈንልህ። ትንሽ ብዙ ጊዜ የሚከብደው ትዝታው ነው እንጂ ሌላ የኔን ዘፈኖች መጥተው ይሉኛል። ለእኔም ያው ያለ ነው። እኔ ድሮ ለኤፍሬም ልስፈንልህ ወይ ለቴድሮስ ልስፈንልህ ብለን እንደምናድገው የማድነቅ ነገር ነው። አዎ። ሁለተኛ ደግሞ የኛ ሀገር ምንድን ነው ተሰጥኦ ይኖርሃል። ትምህርት ቤቱ የለም፣ የድምፅ ትምህርት ቤቱ የለም። ድምፅ መመሳሰል የሚያመጣው ለእኔ ነው። ምንም አይነት ፕሮብሌም የለም። የአንድ ጎበዝ ዘፋኝ ጫና አንድን ጀማሪ ዘፋኝ በሳል ዘፋኝ እንዲሆን ያደርገዋል። ግን ምንድን ነው ጥሩ ዜማና ግጥም ህዝብን ቀልብ የሚገዛ ይዞ ካልመጣ እቺ ነገር እየተወራች ትኖራለች። ስላልወጣ ነው። ወጥቶ ግን ሰክሰስ ካደረገ ለምሳሌ ህብስት ስትጀምር እኮ አመልማልን ትመስላለች ብሎ ካሴቷን አልገዛም ያለ የለም። ይዛው የመጣችው ስራ በጣም ብቁ ስለሆነ ሰክሰስ አደረገች። እንደዛ ነው። ጥሩ አድርገህ የታወቅበት አይደረግም የሚለው አልበም ይመስለኛል። አይደረግም የሚለው አልበምህ ላይ በተለይ ሶስት ዘፈኖች አሉ። ትዝታ አንዱ ነው። ማህሌት ሁለተኛው ነው። ጎንደር። እነዚህ ጥሩ ዘፈኖች ይመስሉኛል። በተለይ ትዝታ የሚለው ለኢትዮጵያውያን ትዝታ ህመም ነው፣ ትዝታ ፍቅር ነው። ትዝታን ዘፈን የሚጠላ ሰው የለም። እኔ እስከ ዛሬ ድረስ ሁሉም ሰው የትዝታን ዘፈን ይወዳል። አንተ ዜማውን ይዘህ የተለመደውን የትዝታን ግጥም ጨርሶ የለወጠ ነገር ነው ያመጣኸው እና ምን አባቱ ትዝታ የሚል ትዝታን እሽሩሩ የሚል ህብረተሰብ ውስጥ ትዝታ ምን ያስፈልጋል? ያለፈው አልፏል የሚል አይነት የበሰለ ግጥም ያለው ትዝታ ነው። በዚህ ላይ ደግሞ የተለያዩ የትዝታ ዘፋኞችን አንድ ላይ አዋህደህ ያመጣህበት ነው እና ጥሩ ስራ ነው። አንተ ምን ትላለህ? በጣም ይሄ በጣም ጥሩ ጥያቄ ነው። እኔ አላስፈላጊ ትዝታዎችን ነው መተው አለብን ብዬ የማስበው። ለምሳሌ በጀግንነት የምታስታውሽውን ትዝታ ልትረሺው አትችይም፣ ወይም ከጥሩ ሰው ጋር ያሳለፍሽውን ፍቅር እሱ የሚረሳ አይደለም። እኔ እኮ እንዲህ ነበርኩኝ ብሎ አሁን ላይ ቁጭ ብሎ ተስፋ የሌለበት ትዝታ ነው። አሁን አንዳንድ ሰው እኔም የምቃወማቸው ሰዎች ምንድን ናቸው? እኔ እኮ እንዲህ ነኝ፣ ወይኔ እንዲህ ነበርኩ እኮ፣ እኔ እኮ ትልቅ ሆቴል ነበረኝ፣ እኔ እኮ ትልቅ እንደዚህ ህንፃ ገንብቼ ሰው ማስተዳደር ነበርኩ፣ እንደዚህ ቦታ ሄጄ እኮ እንደዚህ አጥቼ ነው። ይሄ ሁሉ አያስፈልግም። እና ምን ይላል ግጥሙ? ባለፈ አመት ክረምት ዛሬ አይታረስም። በጣም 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 አሪፍ ነገር ናት። ገነባለሁ እንጂ ድካሙ ቢያመኝም ለፈረሰው ቤቴ ሳልቅስ አልገኝም ነው የሚለው። ልክ ነው። በቃ ያ አለፈ እና
ሊያሳድግ ምንም ነገር የሚችለው ነገር ዛሬ አንድ ሰው ኪስ ውስጥ 10 ሺህ ብር ይዞ አንድ መጠጥ ቤት ገብቶ አጥፍቶ ታድሮ ወይኔ ትናንትና እኮ 10 ሺህ ብር ነበረኝ ትናንት እኮ መኪና ነበረኝ የዛሬን ያርገውና ያለ ቢያወራ ትርጉም የለውም። አሁንም አንድ ብሎ ተነስተው ወደፊት ቢሄድ ሰክሰስ ሊሆን ይችላል። እንደዚህ አይነት ሰዎች ስላሉ እንደገና ሀብታሙ ወጋለም ይሄንን አይዲያም ይዞም ስለመጣ ተነጋግረን እንደዚህ ብናደርግ ለዚህም ሰውም ይወደደው ከመልክቱ አንግል ይመስለኛል ከዘፈኖቹም ከመኖራቸውም የኔም ደሞ ድምጽ ከመቀያየሩ ማንግሎ ነው ግጥሙ በጣም ተወዳጅ ግጥም ነው። ስለዚህ እኔም ቃወመው እንደዛ አይነት ነው እንጂ ትናንት የምትወጂው አንድ ሰው በጣም የሚወደውን ሰው በህመም ሊያጣ ይችላል በሞት ሊያጣ ይችላል ያንተ ዝታ ልንወቅሰው አንችልም። ታሪክ የሰሩ ሰዎችን ከትዝታው እስከተን ልንረሳቸው አንችልም። ይማ አይሆንም ሰው ራሱ ያለ ትዝታ ሊኖር አይችልም። በተለያዩ ሀገሮች ትሬቶች ታሳያለ የት ነው ይበልጥ ደስ ብሎ ትሬት ያቀርብከው? እንግዲህ ውጭ ሀገር እኔ እግዚአብሔር ይመስገን ብዙ ሀገሮች ሄጃለሁ። ወደ 4-5 የሚሆኑ ኮንሰርቶችን እየሰራ ነው ከአብርሃም ገብረ መድን ጋር አብረን ነው። ወደ እንደዚሁ 5 ኮንሰርት የሚሆኑትን ደግሞ ከአቢላቀው ጋር ነው ሷ ከአሜሪካ እኔ ከኢትዮጵያ ሄጄ ሲውድን ስቶኮልም ተገናኝተን ነው አውሮፓን ይዞር ነው። በጣም በቃ አመወደዋል ሰውም ደግሞ በጣም እንግዲህ ሲውድን ያሉት ሰዎች በጣም ነው በጣም ተስማምተውሃል? አዎ በጣም የተቀበሉ በዘመኑ አማርኛ ተመችተውሃል? ተመችተውኛል። እንደገና ደግሞ ከጠበቅኩት በላይ ደግሞ የሆነው ሀገር ደግሞ ካናዳ እሱ ደግሞ ያስገረመኝ ምንድነው ይሄ የመጨረሻው ዘፈን ነጠላ ዜማውም አልወጣም አንበሳው አገሳ ስንሄድ ግን ጎንደሩ አለ እና አይደረግም ከተለያየን ማህሌት ምናምን አሉ እኔና አብርሃም ሄድ ነው ካናዳም እንደዚህ ካናዳ 3 ከተሞች ነው ያሳየነው ቶሮንቶ ኤድመንተንና ካልግሪ 3ቱም ሀገሮች ላይ የሚገርም ኦዲየንስ ነበረን። እና አንዳንዴ ጥሩ ነው የሰው ልጅ ለማንም ሰው መመክረው ሰው አድናቆቱን ሰው ክብሩን ይሰጥ እንጂ ሰው 100% እርግጠኛ ባይሆን ጥሩ ነው በላይፍ ውስጥ እኔ እኮ እንዲህ ነኝ ብሎ መኩራራት አይገባም ነው። አዎ እና አዎ እኔ ብዙ ጊዜ ወደ ውጭ ሲሄድ ኮንሰርቶች ፈራለሁኝ። ለምንድን ነው ያ ሰው የሚወስደን በጣም ብዙ ገንዘብ አውጥቶ ነው ስፔሻሊ ስፖንሰር ነው የሚባለው በእንግሊዘኛ ነሱ ኒውስዱን ፕሌን ትኬት አለ ነሱ ናቸው ላንች የሚከፍሉሽ ዶላሮች አሉ ማረፊያ አለ ፕሮሞሽን የሚሰራበት ነገር አለ ይሄን ሁሉ አድርጎ ሰው ላይ መጣ ቢዝነስ ያስፈራል። አዎ ስለዚህ ሁልጊዜ መንገደን አደረ ለእግዚአብሔር ስጥ የሚለውን መንገድ ከመሬ ማንንም ሰው ቢያስብ ለምን ይሄ የዝና ምናም ጉዳይ ብቻ አይደለም ብዙ ጊዜ በሄድኩበት ስለተሳካልኝ እግዚአብሔርን አመሰግናለሁ ብዙ ከፍቶኛ ያቀር። ላንተ የሚመቸው የትኛው ነው ትሪት ማሳየት ሰርግ ላይ መስፈን ስቱዲዮ ውስጥ ቀረጻ ማካሄድ የትኛው ነው? እኔ በቃ አድናቆት ያለበት ቦታ ላይ ሁሉ መሳተፍ ጭብጨባ በጣም ደስ ይለኛል። ድምጼ የሚጠላል እንደባከ ድምጼ ለቀቅም ያረጋኝ ሰው በደንብ ሲቀበል መድረክ ላይ እንዴት ነልልህ ነበር ፈራለ ከመግባት በፊት ውጭ ሀገር ላይ ነምፈራው እዚህ ኢትዮጵያ ውስጥ ማለም እጨዋለሁ ሰርግ በጣም ሰራለሁ መድረኮችን ሰራለሁ እንደገና ምን አይነት ነገር አለ መሰለሽ ሎጂክ የዘፈኖችሽ አይነት ይወስነዋል ሰው ዘፈንሽን እንደተቀበለው አይመሮሽ ካሰበ ብዙ ያስፈራ እንት አው ትንሽ ልበሙሉነት አለች ግን ለመታወቅ ባለሽበት ሰዓት ላይ ያን ያስፈራል። አው ሰው ለምንድነው ላንድ ኤኮ ያለ ነው ላንዱ ዘፋኝ ጮ ላንቺ ዘፈንሽን የሚገበውን ያህል ካልወደደው እስኪ ወደው ድረስ ያለ ነው ስለዚህ የሚያዋጣው ምንድነው መልፋት አለ አስራት ከሰራሽ እኔ አቀዋለሁ ሲያም ያጣውላትን በዘፈንኩበት ጊዜ የነበረኝ ኦዲየንስ ለብ ያለ ነበር አይደረግም ሲመጣ ደግሞ በደንብ ጮሆ ናይት ክለብ ውስጥ በኢንትራንስ ሁሉ ከበር ላይ እስከማስገባት ደረሰ አንበሳው አገሳ ሲመጣ ደግሞ ከአንድ አልበም በላይ ደግሞ ስፔሻሊ ውጭ ሀገር በቃ ማመን ያቅትሻል የትም ሀገር ሲሄድ 4-3 ጊዜ ይደከማል በቃ እንዳለ ህዝቡ ራሱ ባንዲራው ሁሉ ያወጣል ውጭ ሀገር ሲሆን ሱዘፈን ሲወጣ በቃ የሚያብዱዋሉ በቃ ልብሳቸውን የሚወልቀዋሉ በቃ እና ይሄን ስታይ ወይ እግዚአብሔር እንዴት ደስ ይላል እና እንዳለሽ እና ደረጃ አለው ዋናው ነገር ወደድን የመሰለ ነገር የለም። አዎ መስራት በጣም ያዋጣል እንደውም ሞራል ይሰጣል የበለጠ ለዚህ ህዝብ ደግሞ በጣም ብሰራ ምን ሊያደርገኝ ነው የሚል ነገር ታያለሽ። አዎ ጉዞ ጋር የተያያዙ ነገሮች እናንሳ። እሺ መቼስ በያገሩ ስትጓዝ አንዳንድ ነገሮች ማጋጠማቸው አልቀረም አዲንጎ? አዎ ፈቃደኛ ነህ? ለይ በደም እንጂ ግሪክ ታክሲ ላይ ምን ሆነ? ማዚ ብሬቪ ኖር ነበር ምንጭልበት ነው ያልችልበት በጣም እና ብዙ ጊዜ ግሪክ ታክሲዎች ለምን እንደሆነ አይገባኝም
ወንድ ብቻውን ከቆመ ምናምን አይጭኑም እንደገና በቃ ታክሲዎቹ ዝም ብለው ያለፉ እየተሆነ ይሄዳሉ። በጣም መረረን የሆነ ዝም ብለን ወካ አድርገን አንዳንድ ቀገስተን سنመለስ ግን በታክሲ ብለን ያረፍንበትን ይሰፈሩን ምናምን ይዘናል። ግን ማንም ታክሲ በቃ እንዲ ስንለው አባከና ሚላቹ አጣጡ ሚያስገባን ሰው የለም። ከዛ አንድ መጣና አንድ ባለ ታክሲ ሁሌ ኮፊ መጠጣት ይወዳሉ ግሪኮች በጣምና ታክሲ አቆሙ ኮፊ ሊገዛ ሲሄድ ቀብሬ በድፍረት ጀን ይዞኝ ገባን ታክሲ ውስጥ ቋላ ቁጫል መጣ ለመጣ በግሪክኛ ቋንቋ ምን ፈጨው አዎ ሲፈጨው ብሬመንስ ሁለት ጃምባራን ጃምናን ይባባላ ነው ያልችልበትም ብራኑን እምችልበት ከዛ ከባድ ጭሆት ብራኑም ይለፈልፋል ሰውየው ይለፈልፋል እኔ በቃ እኔ ያልችልም እንደ አይነት ነገር እኔ ወድቅ ያለው በቃ በሳቅ መጨረሻ ላይ የት ነው የምትሄዱት ነገር አይነት በቃ ሲናገር ብራኑ የጮህ ወረቀቱን አውጥቶ ሰጠ በግሪክኛ ነው የጮህ በግሪክኛ የራሱ ቋንቋ ነው ብራኑ ከዛ ቀጥ አርጎ አንዴ ታክሲ ውስጥ ከገባሽ ማስወረድ አይችልም ፖሊስ ልጠሪ ትችያለሽ መብታለ ከዛ ሆቴላችን ድረስ አደረሰና እንደ አይነት ነገር ገጥሞኛል ገጥሞናል ግሪክ ሌላ ደግሞ እንደዚሁ ጠቁም ይያሉኝ አሉ መጠቆም ያላምጣ ካናዳ ደቡብ አፍሪካ እንግሊዘኛ አሉኝ እንዴት እንደዚህ ከተሰጦች አንዱ የውሸት እንግሊዘኛዎች ያለማቋረጥ መናገር ይችላል ዝም ብዬ የራስህ እንግሊዘኛ አለ አሉ ዝም ብሎ ያለማቋረጥ ነው ግን ረጅም ሰዓት ግን በል ስትይ አይመጣም እና በል እንዳትይኝ ግን ሰማሙኝ ተታቃለ በሱ እንዴ በጣም በጣም ተፈጫዋለህ አንተ ምን ዝም ብዬ ክኛ አዎ አሁን ተስማማን ስለ እንግሊዘኛ ያለማቋረጥ ረጅምና ውጭ ሀገር ሲሄድ እኔ እዚህ ኢትዮጵያ ውስጥ ሰው ወዳለው ከሰው ጋር ከሰው ውጪ ማደር እንኳን አልችልም ከጓደኞቼ ጋር መብላት መጠጣት መጫወት ምናምን ነው እና ውጭ ሲሄድ እንደ አይነት ነገሮችን ስለማላገኝ ይጨንቀኛል እና መንገድ ላይ መሳቅ የሆነ ዘዴ ፈጥርና ህፃናቶች የፈረንጅ ህፃናቶች ካገኘሁኝ ልዩ ትርኢት ታሳያለሁ ልዩ ትርኢት በማሳየት እብድ መስዬ የሆነ ነገር ሳሳያቸው እነሱ ተታው ከሰር ይጠፋል ዳዲ ዳዲ ምናምን እያሉ ወይ ሲያሳዩ ለመሳቅ ነው። እና ለንደን ክለብ ስራ ነበር እንግሊዝ ሀገር የዛሬ 4 አመት ወደ 6 ወር ተቀምጫለሁ። እና ነጮች ምናምን መተው ልክ ባንኮኒ ላይ ቁጭ ብለን እየጠጣን እና የኔ ጓደኛዬ ጠቅሶኝ ሰላም ብለው ምናምን ብሎኝ ያን ሰው የሰላም አልኩት ከዛ ያወራኝ ምችል መስሎታል በደንብ ምችል አው መቼም የት ነው የመጣው ምናምን ምናምን ሷ አታቀተንም ከልምድም ይመጣል ተመረናል ምንም ቢሆን ትንሽ ያን እንግሊዘኛ ያለማቋረጥ ነው ማወራ ሰው ይግራ አና ሰው ይስራ ገብቶት ኦር ክሬዚ አለኝ እብድ ነው እንዴ በሽተኛ ከሆነ ፖሊስ ምናምን ለምንድን ነው እና እንደ አይነት ነገሮች ያጋጥሙኛል በስልክ ሞባይል ይዝና ያለማቋረጥ እንግሊዘኛ ሳይሆን ነጮች ያዩኛል የሆም ቪዲዮ አይነት ቢቀረጽ በደንብ ያዋጣል እና አንተ ትወናም እኮ ችሎታለህ ማለት ነው አዎ ውጭ ሀገር ሲሄድ በቃ አሉኝ እንደዚህ በተለይ ህፃናት ካገኘው አዎ ህፃናት ካገኘው ለምሳሌ እንደዚህ መናፈሻ ምናምን ቦታ ከሄድኩኝ ፊቴን እንደዚህ ያረኩኝ የሆነ እንደ ብድ መስዬ ሳር እንደዚህ ነጭቼ ምናምን ሰውረውር ህፃናቶቹ ይዘበሉ ይደበቁኛል እናቶች እንደዚህ አይነት ነገሮች ያዝናኑኛል ይሄንም ማረገው ምንድነው እንዳይደብረኝ ለመሳቅ ምናምን ካለ ሊፍት ውስጥ ስንገናኝ አሉኝ ብቻ እንደዚህ እንደዚህ ማለለሽ በዚህ በዚህ ተዝናንቼ ጊዜው እንግዲህ ይመጣል ስትዘፍነው ልብህ ድረስ ጠልቆ የሚሰማ ዘፈን አለ ከራስህ ዘፈኖች ከሌላ ሰው ዘፈን ቅድም የሞከርኩልሽ የሙሉቀን ዘፈን በጣም ነው የምወደው እንደፈከረልሽ አይይ ለለለለና ለለለለና ነኔ በጣም ወደዋለሁ እኔም ራሴ በጣም ወደዋለሁ አዎ በጣም እሱ ነው ወደዋ ደስ የሚለኝ ዘፈን ነው እንቺን መሳይ ቆንጆ የሙሉቀን ዘፈን ደስ ይለኛል መልካም ሁለታ የፍሬምን ዘፈን ዘፈን ደስ ይለኛል ከጥላሁን ደግሞ አንድ እንጉርጉሮ አለ በጣም ወደው ለተራበ ጉራሽ ላጣ ሰው ደጋፊ ይህን ዘፈን በጣም ወደዋል ግሩም ዘፈን ነው እንደዚህ እንደዚህ በቃ ቁጭ ብዬ ወርጋንም ታሜም ሲመጣ ክራር ይዘንም እናንጎራጎራቸው ዘፈኖች ደስ ይለኛል ከኔ ዘፈኖች ደግሞ አንቺ ቆንጆ የሚለው ዘፈን ደስ ይለኛል ብዙ ጊዜ የምታፏጫው ዘፈን አፌ ላይ ብዙ ጊዜ የሚለው ዘፈን የቴዲ አፍሮንትን የሚል ዘፈን ደስ ይለኛል መንገደኛ ነው ልብሽ ሚለው አይኔ ካላ ያላምንም ብዬ እንጂ እኔ ቴክኒካሊ የሆነ ሁሌ ላታለችን ዘፈን ሁሌ ብዬ ሴት
አይኔ ካላየ አላምንም ብዬ እንጂ እኔ ባላይ ምናምን እላለሁ። ሁሌ ምላት እችን ነው አፌ ላይ ትመጣልኛለች። ከዘጠኝ ዓመት ጀምሮ መድረክ ላይ ነው ያለኸው ማዲንጎ፣ አሁን ወደ 30 እየተጠጋው ነው ብለኸኛል። ወደፊትም በጣም ረጅም ዘመን ይጠብቃል በዚሁ ስራ ላይ ማለት ነው። ምን ትመኛለህ አንተ የዛሬ 5 ዓመት የዛሬ 10 ዓመት? ፐርሰንት መጨመር ማለትም የአድናቂዎችሽን ፐርሰንት መጨመር። 100% ሁሉም ሰው ያቀኛል ብሎ መናገር አይቻልም በፐርሰንት። እና ትልልቆቹ ዘፋኞች የደረሱበትን ነገር በመጠኑ እንግዲህ ዋናው ጤና ነው፣ እግዚአብሔር ጤና ሲሰጥ ነው። እና ብዙ ዘፈኖች፣ ተወዳጅ ዘፈኖች ቢኖሩኝ ደስ ይለኛል። በጣም ብዙ የማይረሱ ሁሉንም ዘፈኖች መድረክ ላይ አሁን ብዙ ጊዜ አይተሽ ከሆነ ከስንት አንድ ዘፋኝ ነው በራሱ ዘፈን ኮንሰርት ሰርቶ ጨርሶ የሚወርደው። ልክ መሐሙድ ወጥቶ አስቴር ወጥታ በራሷ ዘፈን ኮንሰርቱን ሰርታ እንደምትዘጋው የዛን ያህል ዘፈን እንዲኖረኝ ነው የምጠራው። እኔም እንደዛ እንዲሆን እመኝልሃለሁ ማዲንጎ። በጣም አመሰግናለሁ። ዘፈን እመርጣለሁ ግን ለመሰናበቻ ደግሞ እኔ አንድ ዘፈን በመርጥ ትጫወትልኛለህ? እስቲ ታመነን። በጣም አመሰግናለሁ ማዲንጎ፣ በጣም አመሰግናለሁ። የኔ ምርጫ ይሁን ምንችለው ከሆነ ብርቱካኒ ቢሆን ደስ ይለኛል። ብርቱካኒ በሙሉቀን ዜማ ቢሆን በጣም ደስ ይለኛል። በመጀመሪያው ክፍል ያቀረብነው የተወዳጁን ማዲንጎ አፈወርቅ ጨዋታ ነበር። በሁለተኛው ክፍል በተወዳጁ ጎሳዬ ተስፋዬ ጨዋታ እስከምንገናኝ ተከታዩን ዜማ ጋብዘናችኋል። አሁንም በድጋሚ ሰናይ የረፍት ቀን ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ።